ነግል ስንገባ ቀፌ ነው ማስገባሽ አላልከኝ? ካላጠፍከኝ አልገባ። አንታታች ሰታት ነው እንጂ ምን ፈልጋ ነው የደወለችው በሰርጋችን ቀን? መልካም ጋብቻ ልትል የደወለችው ማሬ? ማሬት በለኝ የፊቱ ስሜት በቪዲዮ ማቀለላለሁ። ማካሮ ፋውቶማቲክ ላይ አርጎ ሰርፕራይዝ ያርገን። ለት እንጀራችንን ስጠን ብለን ደፋ ቀና ባልን ከቲን በጥይት ሊቆሉት አዳቢ ስለጣኔ አርጎት ፊልም ላይ ተሾፈን ሁሉ በግድ ካልኩረጅ ከላይ እስከታች በኩረጅ አለቅን እኮ። ኢሼም ቬሪ ኢሼም ቲ ቀላል ተተራመስን። ሴቶቹ ሳያለቅሱ እንደ ጀማሪ በረኛ እየተንከባለለ ራሱን እንታረም ሶየጂ ታንክ ቢተኩስ ምን ልትሆን ነበር? ለዲሎም ረ ዘራፍ አካኪ ዘራፍ ፊታውራሪ ሳንቾ አጼ ሚኒሊክ የኛ ጥቁር ሰው ጅምር ሰው። እሺ እና ሲተኮስኩ ዘራፍ አረ ጀግና ጀግና ዘራፍ እንደ ደነገጠ ጅግራ ድሬድ ጥይት እንደሳተው ሚዳቆ ጆሮውን አቆመ። ዘራፍ አካኪ ዘራፍ ሜዳ ራስ አረ ወጣ ሄሎስኪ ስራ ምንም አይደለም እየታገለ ነው። አረ ፍቄ እንደሱ አይደለም የምንችለውን ያረግን ነውኩ። እሺ እንመጣለን። ፒስ ምንድን ነው የሚለው? ቼኩ አንድ ወር ነው የቀረውን ሳቢ ገቢ ካላረጋችሁ አስመጣዋለሁ ምናምን ጃስ ይያለ ነው። እሺ ምንድን ነው የምናረገው? በአንድ ወር ጊዜ ውስጥ 140 ሺህ ብር ኬም መጥቶ ነው የሚከፈለው። ረፍቄ ግን አይደብረውም? እንደ አብረን በከተፋ እንደዛ መከራ እንዳልበላን ዛሬ ቻፓስ ያገኝ ራሱን እንደባላባት ምናምን እኛ እንደጭሰኛ ያቆይ ተበድረን ፊልም ሰርተን ከከተፋ ሙያ ወጣን ለላለ ሌላ ዳ ውስጥ ንግባብናት። ከተፋ እኮ አዙሪት እኮ ነው። አንድ አይነት የሚዜና የሙሽራ ጣጥ ሰርግ ልደት የሀብታም ፓርቲ ምናምን እየከተፍን ለፍቄና ለቤት ኪራይ ለመክፈል ሆኖ ብቻ ይቀር። ቻንስ በራችንን ካላንኳኳች በልደት በሰርግ ከተፋ የት እንደምንደርስ ነው እንጂ ማነው በቁም የቀበረኝ? ማነው በቁም የቀበረኝ?
ስንት ነው? 10 ሺህ ወር ሰራን ብላችሁ 10 ሺህ ብር ነው የምታመጡት? አረለም ፍቴ አነስ አነስ ያሉ ከተፋዎችን ስለሰራ እሱን እኔ ነኝ ያመለከተ። እኔ የሚመለከተኝ የሰጧችሁን ብር ቆጥራችሁ እንድትሰጡኝ። በቃ ፍቴ ማለት አንድ ወር ጊዜ ስጠንና ሮጥ ብለን አለብን እንደምንም ሳናስቀር ሰሙኑን ከፍላል። ቱማ ግዴታ ነው። ለመጨረሻ ጊዜ 3 ወር ሰጥቻለሁ። እሺ ሰሙኑ ቼኩን በአዲስ ቼክ ትቀይሩታላችሁ። ሌላው ስራ በሌላችሁ ጊዜ እየመጣችሁ የኔን ስራ እየሰራችሁ ይካካሳል ማለት ነው። 3 ወር ሞልቶ ሂሳቡን ሰራው ከጎደለ የቀረጻ አቃጩን ገቢ ታረጉና ከናንተ ጋር በጊዜ መፋታት ይችላል። ነገ ስራ አላችሁ? ነገ እንኳን አንከትም። እስቲ ያ አንዴ ትልቅ ሰው ልጅ ልደት አለ። ስለ ስራው ጠዋት ቴክስት አረጋለሁ። ጨርሻለሁ። ሳይንስ አቀር ምንድነው? እዚህ መንደሩስ መሽገን ከቴ መጨረሻሽ የፍቄን ትራፊ መልቀም ይሁን? ይሽል ቤሪ ይሽል በቃ ሞቅ ያለ ስራ አምሮም ይሰጠን ከሌለ የተገኘውን ከታፈን የቤክራያችንንና ዳችን ለነዛጅቦች ወርወረን ቅብለን መብረር ነው። ከመሞት መሰንበት አለ አግሬ ሰው ወይስኪ ጀለስ ካበናተቱ ገና ለገና ከቴዎች እኮ እንደዚህ ቅንቅናቸውን ሳራግፉ ረጅም ጊዜ ቆያሉ ምናምን ብለው አስቡ። ደሞ ባጭር ጊዜ ተለውጠን ካላሳየነው እኛ ሞተናል። ኦኬ ከዚህ በኋላ ጓድ ፍቃዱ ተካል ከወዳጅነት መዝገብ ወደ ጥላትነት መዝገብ ይመዘገብ ዘንድ ጀማው ዋና ጠላት መዝገብ ላይ መመዝገብ ያለበትም አልፋት ያለንን ወደ ኋላ ያስቀረንን ድህነታችንን እንጂ ፍቃዱን አይደለም። ድህነታችን ዋና ጠላታችን። አረ ፍሬድ አረጋጋው እንዴ? ድጉበቴ ኪራይ ነው እንዴ? ገዳ ሲያረፋብህ በገዛ ጉበቴ ምን አገባ? እኔ መስላለሁ ግስታ ነገ ነቃ ብለን ልከተ ሳብሻም አድርገን እኔ አንድ ልጅ ምንም ፈልግ ነገር አለ? ምንም የለም። ቴንክ ያመሰግናለሁ። እንደምን አደርሽ ነኝ? ምን እንደ ደሞ አማርኛ ቤታችን ውስጥ ይወራ ስምምነታችንን ይከበር። እሺ ደና ደሽ ብቻ በቃ። እንደምን አደርሽ ነኝ? ውዷል ጀድል ሞገስ ዛሬ ኮልጀቴ ነው። መልካም ልደት ነች። ረስተው ነበር አይደል? ይቅርታ አድርግልኝ። ሰሞኑን የሪል ስቴት ጉዳይ በጣም ቢዚ ስለአደረገኝ ነው። ሁለተኛ ደግሞ አላደርገውም ቃል ገባልሻለሁ ልጄ። ሁሌም ቃል ገባለሁ ብቻ አንድ ቀን ፕሮሚስ እንደብካ አጣቀም። ዩ አር ሶ ቢዚ ኮበልጆች ጉዳይ ዊ ኒድ ዩ ዳሪ
ቃሌን መጠበቅ ሳልፈልግ ቀርቼ እኮ አይደለም እድልዬ እንደዚህ ቢዚ የሚሆነው። ላንቺ ለወንድምሽ ለልጅ ልጆቻችሁ የሚተርፍ አንድ መሰረት ላቆይላችሁ እኮ ብዬ እኮ ነው። እሱን አካል እና እኔ አይደለሁም የልደሽ ፓርቲ አስቀድሜ እንዲዘጋጅልሽ ያደረግኩልሽ? አይ ነው ወዳጄ፣ ግን አሁን ላይ የሚፈልገውን ታይም ካልሰጠን ሌላውን አማልተ ቢሰጠን ምን አውቃለሁ። እኔ እንዲሁም ፓርቲ ከርቶብኝ ከአንተ ጋር ባሳልፍ ነው ደስ የሚለኝ። ቃል እገባለሁ፣ አንድ እድል ብቻ ስጭ። ለም ቃል እገባለሁ ብቻ። ችግር የለውም፣ ያሰብሽ ሁሉ በዚህ ዓመት ይፈጸምልሻል። 20 ዓመት ላይ የጻፍኩትን ስክሪፕት 25 ዓመት ከመሙላቱ በፊት ፕሮዲውስ ልታደርግልኝ ቃል ገብተህ ነበር። ዛሬ 26 ዓመቴ ነው። የፊልም እኮ ጽሁፍሽን እኮ አረሳውም እድልዬ። ወደዚህ እኮ ስመጣ በእንግሊዘኛ የጻፍሽውን ስክሪፕት ራስሽ ወደ አማርኛ እኮ አስተርጉሜልሻለሁ። ታንክስ ዳድ። እና ፕሮዲውስ ልታደርግልኝ ነው? ችግር የለውም፣ የኢትዮጵያ የፊልም ጥበብ ባለሙያዎች እንዲሰሩት እናደርጋለን። ከዛ በኋላ እቅድሽ ኤንጂኦ ይከፈትልሻል። ቃል ትገባለህ? ከልቤ ቃል ገብቼልሻለሁ ልጅ። 5 ወር ግን ጊዜ ይሰጭኛለሽ። ሰዓት ቸኩላሉ በላስ እድል ይመልካል። ታዲያ ሰው ችግሩ ነው። እስቲ እኛን ዞን ለጊዜው እርሱ እዚሁ ነው። እባክህ ማለት ባለንተቷን ቆንጆ ያ አራጃለስ የምንደነግጥበትን ጉዳይ ላይ ይህን ጉዳይማ ከቴዎች መስማት አለባቸው። ስድስት ዛሬ ደብረ ብሉ ነው የበላ ያርቂ። አረ የሌለ ሰስፔንስ የፈጠርክ ወዳጅንም ቆረጥከው። ምንድን ነው የተፈጠረው? የምን እድል ስሟ እድል መጀመሪያ ለእድል ዋጫችንብና ሳይሻል ለእድል
እሺ እድል ለከቴ ምን ይዛ ከቻለች? ሌላ ትልቅ እድል። ጎቤው ለከቴ ሞቅ ያለ ቦነስ ወረዳ። ኧረ ጎበዝ ከፍ ብለን እንብረር። ከችብረ ነው ምናምን ስትለኝ፣ አይ በልምድ ነው እኔ የተማርኩት ዳይሬክቲንግ እና ራይቲንግ ነው ከማለቴ የሌለ በደስታ ቀውጣው እያክለፍልፍች አባቷ ከወስ አባቷ ሰርጓን ከተፈው ምናምን አሉ። የበረራ ላይ ነኒ ከታፊውላ በቃ ከሰርግና ከልደት ውጪ ሌላ ነገር አታውቁም። ሰው ባለው ነው የሚሸረው። እባክዎት በረራዎትን ቀጥሉ። ሼባው ድር የጻፈችውን ጽሁፍ በአስቸኳይ ፕሮዲሽን ቤት ይዟት። ስለዚህ ከነገ ጀምሮ ለአንድ የአማርኛ የፊልም ጽሁፍ የሚያስፈልገውን በጀት በአስቸኳይ ሼባው እዚህ በ9 አድራሻ ቢሮ ድረስ ማቅረብ። ኧረ ትልቅ የሌለ ሙዳት ያዝ በናት። ይቅርታ ልዘጋ ነው፣ ተንቀሳቀሱ። ወደ አንቺ ደግሞ ችግር አለብሽ። እሺ ሰው የሆነ አሪፍ ሙድ ላይ ያስወ ዝም ብለሽ መጦልሙ ነገር አለ። ልዘጋ ነው አልኩኝ፣ ልዘጋ ነው ያለው ነው ጨርሰ። ምን ታመጣለ? ምሻ መጠጥ እኮ ዳይውጣልኝ። በቃ አይ ሟች በቃ ደ ድንፋታ እኛ ላይ ብቻ ነው። ዳይሬክተር ነኝ ግን ማለት አልነበረብኝ። ማጨናንቅ ነገር ነው ማጨናንቅ። ምን ሸርታል ብትለኝ ከጻፍኳቸው ስክሪፕት አንዱ አሾፋታል። ምን ዳይሬክት አርጋል ጥያቄ ከች ካረገ ቢሆን ሬዲዮኑ የሚባለው ስክሪፕት ራሴ ጽፌ ራሴ ዳይሬክት እያረኩ ነው። ሲያልቅ አሾፍሻለሁ ምናምን መጫወት ነው። አምስት ሲን ከልፈን በበጀት ብክነት የበራበትን ከተፋ ለሚቀጥለው ሚሊኒየም ነው ማሾፋት። ትምሩ ያለን እኮ የመመረቂያ 3 አጫጭር ፊልሞቻችንን ስንፈልጥ 3ቱንም አንተ አስጨብጨበ ዳይሬክት ያደረግከው አንተ ነህ። በቃ አኬር ሼባው ሀሳቡን ሳይቀይር በጀቱን ከተፍ ከተፍ አድርጎ ማስገባት። ፒስ ለሬዲዮኑ እንደ አቅሚት የሰራናትን በጀት ከኮምፒውተር ላይ እናወርድና ለልጅቷ ገጭ ማለት ነው። ለፊልማችን አልባሳት ወጪ በቅንፍ አስኮ ሰልባሽ ተራ ሐሙስን ጠብቆ የሚገዛ 1,000 ብር ሚለውን 20 ከፊቷ ጨምረ 100,000 ብር እዚህ እንደዚህ እያደረጉ አስተካክሎ በጀቱን ገቢ ማድረግ። እኔ ምስል ትልቅ እድል ሳያመልጠን እንደ ፍሬንድ ፊልም ነቄው ትውልድ መሆን ያለበት። ካልደፈረሰ አይጠራም። ፍትፍት ካሉ በደንብ ፍትፍት ማለት ነው። ቆይ ቆይ ወዴት ልትልትል ነው? ሼባው ከነገ ጀምሮ በጀቱን አቅርቡ አላለ ብሏል። እዚህ የሳር ፍራሽ ላይ ተኝተህ ቀንዳም በሬ ምግቤ ላይ ተኛችሁ እያለ ጃስ ከሚለን ቢሮ እንገባለን፣ በጀቱን ከኮምፒውተር ላይ እናወጣለን፣ እናጸድቀዋለን። ሆነቱ ተጀመረ ማለት ነው። በለው በለው እንግዲህ ሰፊው ከቴ ሆይ ታላቁ እድላችንን እኛው ተዋንያን፣ እኛው ካሜራማን፣ እኛው ዳይሬክተሩንን፣ እኛው በእኛው ከፍጻሜ እናበቁባል። ማን ነበር ያልከኝ ስማን? ትልቅ ሰው ዳይሬክተር። ትልቅ ሰው ምን መሰለ፣ የልጄ የፊልም ስራ በፍጥነት እንዲሰራልኝ እና ቃሌን ለመጠበቅ ስል ነው። እሺ አቶ ሞገስ። የድሃ ልጅ? የድሃ ልጅ? አዎ፣ የልጄ ፊልም ጽሁፍ ርዕሱ ነው። አሁን ገባኝ። የባጀት ዝርዝሩን አዘጋጅ ብዬ ነበር። አዘጋጅተሃል? አዘጋጅቻለሁ። ያው አንድ 1.5 ሚሊዮን ብር
ይሄ መነሻ በጀቱ ነው። ያው ያየን የሚስተካከለው በዶላር ስንት ነው ማለት ነው? $65,000 ምን አይነት ፊልም ነው የሚሰራው? እየቀለድክ ነው እንዴ? ዓለማችን እኮ ለተራ አክተሮች የሚከፍሉት ቀላሉ ብር እኮ ነው። የልጄ ፊልም ጽሑፍ እንዲበላሽብኝ አልፈልግም። ከልጅ በላይ ምን አለ? $150,000 አድርግ እና ያዘው። ምን ነው? አይ ያ ለጥበብ እንደዚህ ፍቅር ያለው ሰው ሲገኝ ከወንበር መነሳት ያስፈልጋል ብዬ ነው። ገንዘብ ደግሞ የተሻለ ስራ ለመስራት ጥሩ ጉልበት ነው። Of course, money is power. ውሉ እንዲገቡ ከምፈልጋቸው አንደኛው ፍጥነት ነው። ችግር የለውም አቶ ሞገስ። ጠበቃችን አሁኑኑ የፊልም ስራ ውል እንዲያዘጋጅ ይገል። ዘጋጅ እንደዚህ ጉርታ አረጋን አይናችንን አንሹ አድርገው እኮ ፀሐይ ላይ ማፍጠጥ ብለው ደም ብዛት ቢኖርብኝ ዛሬ ጉድ ይፈላ ነበር። አንጀሊና ጆሊ ከነባሏ እዚህ ፊልም ላይ ተተውናለች እንዴ? ምን አቃለው? ሼባው ሌለ ቢዚ ነው። 5 ደቂቃ አናገረኝ ከጠበቃው ጋር አገናኝቶኝ ውል ተጻፈ ምናምን። እኔ ለመንቀሳቀሻ የሚሆን 1,000 ብር ይፈልጣሉ ብዬ ነበር። እዛው ከቢሮ ካዝና አውጥቶ በሻንጣ አሸክመው አይኔ እንደፈጠጠ ስበር መጣ። እሺ ምንድነው? እ? ስክሪፕቱ ነው። የዳ ልጅ ማለት አክተረጋጌ ፊልም ወርስ ነው። እኔ ደግሞ እኮ ገና ለገና ብር ሰጡ ምናም ብሎ የሚሰድቡ መስሎኝ ነበር። እሺ እና መልቶኝ ነበር። ምን ነገሩን እኮ ነው ደሙ የዳሃ ልጅ ስድብ የግላችን ያደረገው ማን ነው? ማንም ዳሃ ሆነ ዲያስፖራ ነኝ ባይለጥጣብታ ማማ ኢትዮጵያ ዳሃስ ከተባለች ድረስ ሁሉም ይዳሃል። ማንንም ይሰድባል የዳሃ ልጅ ላ እና የዳሃ ልጅ ሾፋ ከቻሪ እስኪ ታሪካችንን እንስማው። የዳሃ ልጅ በድል ሞገስ ኤልኤ ዩኤስኤ ፊናንድ ውጭ አዲስ አበባ ከተማ የዳሃ መንደር ለሊት አስቡት የኛን ሰፈር በሌሊት እና አውሪው ሃንግሊዙ ጨለማ ላይ ቆሞ ታብራራለ እንዴ? እስኪ ጸጥ በልና አንስመው ማንም እንዳያቋርጠው በእናንተ። እሺ ቀጥ ሲኑለት ውስጥ አንድ የዳሃ ቤት ሰመኖሪያ ቤት ልጅ መኝታ ቤት ለሊት አንዲት 35 ዓመት የሚሆናት ሴት ሜሮን በቅንፍ የዳሃ ልጅናት ለ6 ዓመት ህፃን ሲልጇ ለፍቅር ተረት ያነበበችላት ፍቅር ስትተኛ ሜሮን ስማታት መብራቱን አጥፍታ ወጣች። ሲን 3 የዳሃ ቤት ሰብ ሳሎን ውስጥ ሜሮን በተሰላቸ ስሜት ባረጀ የቤት ማጽጃ ማሽን ሳሎን ውስጥ የተነጠፈው ምንጣፍ ተጣጣ ተታያለች።
ሜሮን የማጽጃውን ማሽን ወደ ጥግ አድርጋ ወደ ፍሪጅ ሄዳ ፍሪጅ እሺ የጁስ ቃውን አውጥታ ውስጡ ባዶ ሲሆን ወደ ሶፋ ሄዳ ተከዛ ስትቀመጥ የሳሎኑ በር ተከፍቶ የሚሮን ባል ሰክሮ እየተንገዳገደ መጥ ሶፋው ላይ ተቀመጠ። ግማሽ ሬሌብል ውስኪ ተነስተው አምጥቶ እየጠጣ ሜሮን በንዴት የትን ያመሸው ሄኖክ ታክሲ በማታ የሚነዳ የትን ያመሸው አይባልም። ሜሮን ፍሪጁ ባዶ ሆኖ በድህነት እንሰቃያለን፣ አንተ እያመሸ እየሰከርክ ትመጣለህ። ሄኖክ ከኪሱ የታሸገውን 15 ሺህ ብር አውጥቶ ሜሮን ብሩን አንስታ ቆይ ይህን 15 ሺህ ብር ለሶስት ወለ 15 ቀን እንዴት አድርጌ ነው የማውቃት? በቃ ወገኔ ደህና ልጅ ተቀለደብሽ። አረ ምን ተቀለደብሽ? ነገሩ ተቀለደብን እንጂ ፍሪጁን ከፍታ የጁ ስቃ ምናምን ምንጣፉን በማሽን ግማሽ ሌሌ ብር ጠርሙሱን ዱቅ አድርጎ እየቀመቀመ ምናምን ፊልም ሌላ ኑሮ ሌላ። ለነገሩ ምን ታርግ፣ ሀብታሞቹ ሰፈር እኮ እስኪ የሚጀምረው ከብላክ ሌብል ነው። እውነቷን እኮ የእኛን ሰፈር የቼሳ ኑሮ የታረመውና 15 ሺህ ለ15 ቀን እንደ የሚያብቃቃው ነው ያለችው አይደል? ደፋር እኛ ሰፈር 300 አባወራ ከነ ልጅ ልጁ 15 ቀን እንደሚቀል ማን በነገራ ሳና እዚህ ለነገሩ ሰማይና ምድር መች ተቀራርበው ያውቃሉ። ብዙ ዲታማኩ የኛን የጭታዎቹ ኑሮ እንደማያርፉ ሆዲፍ ጀው። ለነገሩ የቢሊየነር ልጅ ስለ ደሃ መጻፏ ብቻ በቂ ነው። ደለሶች እኛ ማድረግ ያለብን አንድ ሳምንት ዱቅ ብለን የደሃ ልጅ ታሪክ በደሃ ልጆች ይፈለጥ አይደል? ሲቻል አይደል እንዴ? ማለት ኢምብርስ ቀበል ሁለት ግዴታዎች ለማክበር ተስማምቼ ነው። አንደኛው በአምስት ወር ጊዜ ውስጥ ጨርሶ ማስረክ እና ምን ችግር አለው? አምስት ወር እኮ በቂ ነው። አዎ። ሁለተኛውስ ምን ይሆን? ሁለተኛውና ዋንኛው የራሴ ምክንያት ስላለኝ ነው። የልጄ ጽሑፍ ሳትጨምርም ሳትቀንሰው እንደወረደ ቡና ታስረክበኛለህ። ተግባባ? የራሴ ምክንያት አለኝ ማለት ብር አይደል እንዴ ሰጡ? ምን አቃለው? ከጻፈችው ጽሑፍ ላይ አንድ ነገር ብንጨምር ወይ ብንቀንስ ቀሩን ክፍያ እንደማናገኝና ቀብዱንም ተቀብለውን በሕግ እንደሚጠይቁን አስጠንቅቀው አስፈርመው የ1.4 ሚሊዮን ብር ቼክ ተቀብለውን ይሸኙ። ኢዝ ዋት እንዴ? 140 ሺህ እዳ ላይ 10 እጥፍ አድገን 1.4 ሚሊዮን ገባን። እረፍ በቃ ምን ጣጣለው? ካለፈው ስተታችን ተምረን ቶሎ ከተፍ ከተፍ አድርገን እንደወረደቡና ማቅረብ ነው። ሲጀመር ገና በደሃ ልጅ ላይ የሚያላግጥ ጽሑፍ ከትፈን ኑሮ የሚያላግጥብን ሳያንስ እኛው የደሃ ልጆች ወገን ደሃ ላይ ሙር ልንይዝ እና ስራ አይደል እንዴ? እንጃ እኔ በእናቴ ላይ ማላገጥ አይነት ስሜት ነው የተሰማኝ። እኛ ምን አረግን? አቦን ያላቅም እንዴ? የጻፈችው እሷ። እኛ ማድረግ ያለብን ከተፍ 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 አድርጎ ማስረከብ በቃ። አረ ትልቅ ጣጣ የለውም እንዴ? እዳችንን ከፍለን ህይወታችንን እንቀይራለን ብለን እንደማሰብ የሌለ ሀሳብ እያመጣን መሰጥ እንዴ? ቆይ እድል ስለ ደሃ ልጅ ሳታረብ ጽፋ ሊሆን ይችላል። ሼባው የራሴ ምክንያት ምናምን ብሎ ከከተፍን በኋላ እድል እውነቱን ስታቅ ቢደብራት ቀረና ገንዘብ ሶስት። አረ ትልቅ በጣም ይደብራል። ለእናት ለህክምና እንኳን ጨላ ጠፍቶ የብር ያለ እንዳላል ካሁን ፎንቃ ምናምን ትጫወታለህ። አረ ላሽ በእናት እየይም እኮ ሲደላ ነው ሲባል አልሰማ። እሺ ቀጣይ ስራችን አኬድ። ይህንን ትልቅ እድላችንን ከግብ ለማድረስ ተከበሩ አቶ ትልቅ ኮይዘሪት እድል ጋር ያለትን የፍቅር ቀረረብ ስራው እስኪያልቅ ድረስ ገታ ያደረጉልን። ወገን በብር ጠብሽ የተመታሹላ ጸዳ ለማለትና ፋሚሊዎቻችን ድግፍ ለማድረግ መጀመሪያ 400 ሺህ ብሮን 100 ሺህ ብር መካፈል፣ ከዛ የዛን የጅብ ዕዳ እንመልስለታለን፣ ቢሮውን ቀይራለን፣ ከዛ የመጨረሻ ክፍያውን 1.4 እንዳመሆን እንወስድና እዛኛ የራሳችንን ፊልም ሬዲዮኑን መክተፍ። ኢዝ ፊኒሽ ያ እንደ ጀመር ነው እንጨርሰዋለን። መስያስ አድጌ እንዲህ በአንድ ጊዜ ወንጀል ውስጥ ተዘፈቀ። ኧረ እሜ ምን ወንጀል አመጣሽብኝ እንዴ? አባባ ይሞት እኔ በተማርኩበት የፊልም ሙያ ስራ እድል መጥቶልን ነው። ትልቅ እኔ ብር፣ ወርቅ፣ ልብስ አይደለም ትልቅ ሰው ትልቁ ሆኖ አይቼ ልሙት ብዬ አይደለም እንደምጸልይ። አውቃለሁማ አባትህ ትልቅ ብሎ ስም አውጥቶልህ ነበር። ትልቅ ሆነ ሳያይ ግን ሞት። ቻው።
ወይኔ ወይኔ ተፋባት አራት አለት አለት አላረከን ተፋባት ደጋለ እንዴ ነሽ ተፋክ አሎ ኢላሚ ሰላምሽ ሰላም ዋ አፋ እንዴ ናችሁ ደጋለ ባለፈው የጀበና ቡና ምናምን ጀምራሉ ብለሽ ነበር አዎ ይሄው በከቴ ውስጥ ነው ይባላል ነው ዜር ይስተነከረ ሰላም ያው እንግዲህ ንብላ ባላችሁማ ንብላ የተባረከ አሜን ለምን ነበር ፈለጋችሁ ሼኩን ይዟል ገኔ ዳልጅ ስክሪፕትን ለመጻፍ ምንድን ነው መነሻሽ? Before 5 years famous ኩል ያለ ፕሮፌሰር ምን ብላ ነበር መሰለህ? ቤትችሉ ቢስታቸው ያለውን ጻፍ። We've not researched I got you stuff. እና ያው ስትፈልጋውትሽ ምን አቀበል? To tell you the truth, ምን ደምዚፍ ክራገጥቶ ይነበር? ሙድሽ ምን ከነተ? ያማገን ሙድሽ ከነተ? ሙድሽ ከነተ ማለት ግራ ያጋባሽ ምንድን ነው ማለት ነው? ኦኬ ባኛ The whole family for good KTP አይታኑ እኔ 10 አመት ያለው ነበር ስለዚህ ቢዙ ስላገር ያለቀው ለዛ ነው ጽፈን ስለተወደ ሰርፕራይዝ ያንኩት አራ ለምን ውጪ ስለነበርሽበት ማህበረሰብ ለመጻፍ አላሰብሽ ኖ አላሰብኩም cuz ቢዙ ጊዜ ተከምተና እና ከማንድ ቦታ ኢሮፕ አሲያ US ቢዙ ፋይናሊ ኢትዮጵያ ያለው ከበሎቺ ምንም አላከም ነበር አንድ ቀን ከትምህርት ቤት በቴብ ሽፈራችን ሲያመጣ ስለምታሳዝልች ሳንቲም ሰጣት ለምን አይሰጣት ቢስተካው ይሰደ ዳልጅ ስለሆነች ስለ ዳልጅውት ባታቂም የዳልጅ የሚለው ቃል ከልብሽ የፈላ ሁኔታ ካይንሽ አልጠፋም ነበር ማለት ከማገንስ ፈላ ማለት ፈላ ማለት ትንሽ ልጅ ማለት ኦ ኤግዛክትሊ ቢቻ ከውስቴ ሊጻፋል ቻለች I don't know why Silidahalich metayek or research malak pellekum just by my imagination yihonal bi yasekutun falani yasekutak ante demo zitwalde silatek silada script yasekutun mistekale tarmal ara yau ndayot buzu mistakal neger yitu really so shooting much jamra sabach ዝግጅት ላይ ነን ሰሞኑን ጀምራል ጂስ ለዳልጅ ለዳልጅ
ሰላም ናችሁ? እዛ የለተስ ልደት ለታይቻችሁ ነበር መሰል። አዎ ልክ ነው። ግብዳው ባላለሁ ፍሬንዶች ናቸው ወጡልኝ። ያው ሰውነት ምናምን። እኛ ደግሞ ከቴ ፊልም ግሩፕ እንባላለን። ምን ታዘ? ይውላችሁ ከቴዎች። እኔ ከልጅነቴ ጀምሮ ምኞቴ ፊልም አክተር ነው። ኢትስ ድሪም። ግን እዚህ ላይፍ ምናምን በቃ አልሳካም። እሺ በጣም እንደውም ያቺ እሳቷ ዳይሬክተር ዮናስ የሆነ ጊዜ እዚህ ከች ብላ ምናምን የሌለን ክብካቤ አራመድኩላት ምናምን በቃ የሆነ ቦታ ጣጅኝ ምናምን ምናምን ብያት ከዛ ስልክ ተቀያየርን። እሷም አልደወለች በቃ እኔ ማቀሳቀስኩት። ኢትስ ኮልድ በጣም የሆነ ቦታ ለዚህ ሰውነት የሚሆን ካለ አሰሩኝ ደስ ይለኛል። እኔም ለከቴዎች በጋድነት ለማገልገል ዝግጁ። ችግር የለም እንደዋወላለን። ተረካረግልሽ ካርዴን ያዟ። ጋርድነት የሾፍኳቸው ቢዝነሶች አሉ እዛ ላይ ጥዳቸዋል። አረ እሺ እሺ፣ እኛም እንደውልላለን። እሺ የደበራችሁ ሰው ካለ ታዝሎ ይወጣላችሁ። ገተታ ከፈጠረ እዛው ዱለት። እሺ እሺ። አንድ ቀርተሽ እየተረጋጋሽ ነው። ድሮ የጠጣው ተቀማጭ 10 መለኪያ ስላለው አንድ ስጠጣ እኮ 11 ብሎ ነው የሚጀምረው። አንድ አጣም ልጅ እና ታግታ የተዘጋ ቤት ውስጥ ነው ያለችው። ተርባለች፣ ምግብ አልበላች እና በጣም ተጨንቃለች። ግን እርዳታ የሰው እርዳታ እየጠየቀች ነው። በጣም ተጨንቃለች እና ያ ስሜት ነው የሚፈልገው። የት ነው ያለሁት? አዲ ማሚ ልጃችሁ ታግታለች። በቃ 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 በቃ። ምንድን ነው? የት ነው ያለሁት? እባካችሁ ፍታትልኝ፣ እባካችሁ እርዱኝ። ይበቃል። እኔም እንዳሸ እንድትደገም ዝለቂ ዝለቂ። ኧረ ግድል! ኧረ ቤት ነው ያለሁት። እናንተዬ ጌታ! ኧረ ግድል! ኧረ ጉዴ! አባባዬ! ወንድም አለም! ኧረ ጉዴ! ኧረ እንዲሁ ምን ይሻለኛል! ኧረ ጎጆ አይታውም ተዘጋች። ካላስቸገርኳችሁ የድሃ ልጅ አባት ከሚለው ልብስ ገልጥ ያየሁትን የሀብታም ልጅ አባት የሚለውን ቦታ ብሰራ ዳሮ ሆኜ እየኖርኩ እያለሁ እንደገና በፊልም ላይ ዳሮ ትንሽ አይከብድም? ይከብዳል። ሰውነቴን መክሳቴ ነገር ነው። የሚበላ ካገኘ የኔ ሰውነት ገር ነው። እንደ ከመነ ዳሪ ነው አንድ የሚገፋ ናመሰግናለሁ። አይ ቂጣ ፍሬንድ፣ ከክርስትና በኋላ ዋነካሽም እንዴ? ሙሉ ቀን እኮ አገልግሎት ሻወሩ። አረ በእናትህ ለውሃ እንኳን ባታዝን ለቆዳ ዘንለት። አንተ አለ አይደል እንዴ በአምስት ደቂቃ ስድስት ጊዜ ፍሪጁን ክፍት ዝግት የምታደርገው? ፍሪጁ ኳፊ ነው። አረ ፍሬንድ ስድስት ተፋታኝ ነበር የሚለው። ፍሪጅ እና የባንክ ቡክ ሰሞኑ አይደል እንደ የከፈተው? ምን ትንትላል? አይ ሞች አንቺም ታወሪያለሽ። ይሄው ለቀረጻ ከነቃው የተከራየ ነው ቤት። ከገባን ቀን ጀምሮ ሶፋ ብርቅ ሆኖብን እንዲህ እንደ ሳሎን ውሻ እንደው ለአንድ ደቂቃ ያህል መች ወርደት አቃል። መብቴ ነው። የወጣበትን ሳቢ አስቧ። ይኸውልህ እንደ ህንዳክተረ ዘውነን ብለህ ሉቅ ብያ ውድ ይህኒ ምስል ቢላ ቤት ሄዳ ቤት ብላ ትላቅብን። እሷ የምታውቀው ኤዲታ ላይፍ እኮ በቃ ግራውንድ ፕላስ ምናምን ከመዋኛ ጋር ነው።
ደሞ መዋኛ ከሌለ እኮ ዘንድሮች እስታል በትክክል ወይ ግዚ እኮ አቃጣሪ ነው። ቆይ የድህነት ኑሮ እንደዚህ ሆነ ማለት እኮ ዲቪ ሚሞላ ኢትዮጵያዊ አንድ ሰው ለማግኘት በባትሪ መሽከርከር አለብ ማለት ነው። በቃ እንዴ አይ አይ የስራ ባልደረቦቼና ጓደኞቼ አልኩሽ ከታፊዎች እነሱ ናቸው። ቾምቤ ሳንቾ ቢሊ አድል ትባላለች። Nice meeting you guys. Peace. እኔ መስላለ ጽሁፍሽ የመረጥ ነው ቤት። ዋው! በጣም ይገርማል። እራሱ ያሰብኩት የዲሃ ቤት It's amazing. You sure? Yeah, exactly. Oh my god. Wow. Damn it, you got me to another. You guys surprised me. Lilam surprised Adam. Really? Minino. Luana character Samon Bustuano Chiayan Naber. Yeah. Anchi in the Chow Chat has been a bit. No way. Yes, way. I don't know. Acting tamaykunji ne techawcha like characteron bedem selamtawqiat tewana yemejemrash biwono ergetanya ne bedem seratalish. Okay. If you say so. Liba kirat. Oh my god, I don't believe this. ስለዚህ ሌሎች ዝግጅቶች ያረግን ካንቺ ጋር ለመምድ መጀመር እንችላለን። ያ ወናይት ቁጭ በይ ወይን እንጋብሽ። ኖ ካውዝ ማይ ዳድ ካንት ሳባ ላ ፍላይት አለው ስለዚህ ሶሪ አልችልም። ችግር የለም ችግር የለም ሽበሩ በር ላይ ስላለ ችግር የለም። ማማ አፍሪካ እንዴ ተቀልሎ አለካ? እባክሽ ተረጋጊ። እኛ እንደምታስቡ አይነት ሰዎች አይደለም። እና ለምንድነው እንደዚህ የምታረጉት? እንደምታስቡ አይደለም። ምንድናችሁ? እሺ ተረጋጊና አንዴ ስሚኝ። በጭራሽ ለገንዘብ ብለን ያደረግነው ነገር አይደለም። አባ ቢፈልጋችሁ ትብል ይሰጣችሁ አረጋለሁ። አባረ ልቀቅልኝ። እና ተረጋጊ። አንዴ ስሚኝ፣ አንዴ ስሚኝ። አጭይ ይሁንሽ ማጭ ይኮን አብሽን ለቅሻለሁ። ከዛ ቃል ገባልሻለሁ ትይዣለሽ። ይቅርታ አቋረጥኳችሁ። ከሙት ማነው ከልምምድ እና ፕሮብለም ቸርሰናል ሰኪ ጊባ ሪጅስት ዶሽን ማነው ጁስ ሰማዘ ኢትሮ ነበር። እንዴት ነበር? በጣም ቆንጆ ነበር። ለቀረጻ እንጂ ለምምድ አይመስልም። Okay, so አሁን ከለከካት በኋላ ያለኩች ብላ ያለው እንስራው እሱ? አይ ይቻላል። Okay.
ባዶ ሆኖ ቤተሰብ በድህነት እየተሰቃየ አንተ ጭራሽ እየጠጣት መጣል። አስራ አምስት ሺህ ብር ለአስራ አምስት ቀን ለሶስት ሰው እንዴት አድርጌ ነው ሺ ማብቃቃው? ከት ለፍተን ያገኘነውን ብር ገና ለገና ከሱ ጋር በመጣው ምን ሆኖ በማናቀው ሰው እና 1 ሚሊዮን ብር ብንበላስ? አረ ግዴላችሁ ዴ ከዚህ በፊት እኮ ሌላ ሰዎች ጋር የተሰራኩ ስራ እናንተ እኮ ስለተመቻችሁ ነው አብረን እንሰራ የፈለኩ። 1 ሚሊዮን ብር አውጣችሁ እኮ እጥፍ ነው የምታተርፉት ከኔ ኮሚሽን። ሰላም ነው? ችግር አለ? ሰላም ስለሆነ መሰለኝ ለስራ የተገናኘን። በቃ ሰራ አርገንለ ኤብር ማለት በጠቅላላ ያለቀ ማለት ነው። እሺ ይሄ ገንዘብ ተበላ ማለት በነፍስ ነው የምንመጣው። ከአምስት ደቂቃ በላይ አናባክ ልቁኑ ጊዜ አጣጥ። ኤፌክት ባደገኛ ጽሁፍ በቁጥጥር ስር ሆናችሁ ከት ቶቤ ያዘው ካሜራ ዋ ቶቤ አንተ ዋ አርግለት ቶቤ እንት ብርና እንዴ ደህና ነኝ። ትንሽ ራስና እንቀጥላለን። እሺ በቃ ወደ ስራ። አይ ና እንደዚህ አረ እኔ እኮ ቀለል አድርጌ እኮ ያገጥኩሽ እኮ ነው መሰለኝ። አረ ቀለል አድርጌ አረ ይቅርታ ይቅር ትውይ ግብለው ተረፈልኝ ነው ምን አይነት ነገር ማይ ጋድ ፋይናሊ ቢኖለ ከዛ ደምንም ተማሙቶ ከት ብሎ ፌንት ነቀለ አንቺ ደሞ ፌንት ነቀለ አታረፈብት። ፌንት ነቀለ ማለት ፌንት ሰራ ማለት ነው። ዩ አር ጌቲንግ ራይት ኦ ማይ ጋድ ከዛ ቆይ ነው ለምን አላሳየሽ? ፕሊዝ Ha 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 ha!
ጊዜ የጃፓን በላይ ገጣጠመው ሮቦታን መሰለው። አይ ግብደው ኦዲየንሱን በአክቲንግ ሊመስጥ የሶሽሮ መብያ ሲጥ ደግሞ እኮ ቀለል አድርጌ አገጥኩ መስሎ ይነኛል። እንደ አንገቴ ላይ እኮ ነው የቆመው። እሺ ቬሪ እሺ። አረ ቺኮቹ የቶቹ ከዛ ባለፈው ቴኳንዶ ምናምን የውሹ ምናምን የቀቦቱት ሁለቱ እንዴ ካራቴ ሂድና ጀኒ። አረ እንዳዙር እንዳዙር። ወይ ጉድ ልዙርስ ብል በምን አንገቴ ነው የምዞሩ? እሺ ፍሬንድ አሁን እስመጥላችኋል። እኔ ከዚህ ቀጥታ ወጥቼ ሆስፒታል አልጋ ላይ መገኘት አልፈልግም። ወደ ቤት አጸደዋለሁኝ። እሺ አብረን እንሄዳለን። አረ ስድስት አልሰማም። ይኸውልህ እኔ ወንድም ቤቴ ስገባ ሶፋዬና ፍራሼ በናፍቆት አፋቸውን ከፍቶ ይጠብቁኛል። ሰላሙ የእነሱ ነገር አልችልም። እሺ ምን ብለህ ነው ቢንጎዳቸውን የምንከፍተው? ተከተለኝ። ከዛ ጭቡቴን ትከተላለህ። እርግጠኛ ነህ እነሱ ይሻላል? በትክክል። ይቅርታ ለምን ነው እኛ የምንሻል? ዲቴክቲቭ ሄኖክ ከኤፍቢኤች። ዲቴክቲቭ ታዲዮስ ከኤፍቢኤች። ከየት ኤፍቢኤች ደግሞ ምንድን ነው? ኤፍቢኤች ፌዴራል ቢሮ ኢዝ ሃይ ክራይም፣ የፌዴራል የአደገኛ ወንጀል ምርመራ ቢሮ። ችግር አለ? መጠጣት ወንጀል ሆነ እንዴ? ጠጥቶ ማሽከርከር? አዎ፣ ለጊዜው ግን ምንም ችግር የለም። እናት ሀገራችሁ ለአንድ ትልቅ ሀገራዊ ግዴታ የእናንተን የውድ ልጆቿን እገዛ ትሻለች። ማለት ሮቦት ትልቁ አሳይ ያለብህ ነው። ሮቦት አየሩ ነጣ ነው። ወደ ስራ። ይቅርታ ክትትሉን አደጋ ላይ ላለመጣል ነበር። አሁን ያለፈው ሰው እያያችሁት፣ ትልቁ አሳ በሚል የምርመራ ስም የሚታወቅ በከባድ የሙስና ወንጀል የሚጠረጠር ሰው። እኛም የእሱን አጠቃላይ ግንኙነት በከፍተኛ ጥንቃቄና ሚስጥር በመከታተል ላይ ነው። ይቅርታ ስማችሁ ማለበት? ችግር የለውም፣ የኮድ ስም መጠቀም ትችላላችሁ። ጥዝ ብዝ። ኦኬ። ብዝ ጥዝ ብዝ። ኦኬ። ጥዝ ብዝ። ትልቁን አሳ በመከታተል የእናንተ እርዳታ ያስፈልገናል። ምንችለው ከሆነ ደስ ይለናል። ምንም የማይቻል ነገር ያ እንደውም ሁለታችንም በካራቴ ብላክ ቤልት ስላለን የካራቴና ዲቴክቲቭ ፊልሞችን ነው ማየት የምናውቀው። ኖ ዌይ! እሹ በጣም ይገርማል። ምንድን ነው የሚሽኑ ታዲያ? ትልቁን አሳ በዘዴ ቀርባችሁ ዛሬ የተደወለለትን አምስት ስልክ ቁጥሮችን ማምጣት ነው የሚሽኑ። አምስት ደቂቃ ብቻ ይሰጣል። እዚህ ብልስ ቁጭ በሉ ተቀመጡ። ከእኛ ጋር ታይታችሁ ወዲያው ስትነሱ ሊጠራጠር ይችላል። ከእኛ ጋር ትንሽ ዘና ትሉና እኛ ከሄድን በኋላ አሳውን አጥምዳችሁ በዚህ በምንሰጣችሁ ካርድ ትደውሉናላችሁ። አደራ ይህንን ጉዳይ ለእናታችሁ ልጅም ቢሆን እንዳትናገሩ፣ ጥብቅ ሚስጥር ነው። ምንም ችግር የለውም። ሙስናን ከሀገራችን ለማጥፋት አይደል እንደ ትልቅ የሀገር ጉዳይ እኮ ነው። በትክክል ጀርስ። ከድል በፉንቃ ከአንድ አስምር አሽት አስቆጥር። አረ የሌለ ገብቶልኛል። ከላይ ካለ ውበቷ በላይ ውስጥ ያለውን ውበት በቃላት መግለጽ ይከብዳል። እድል ስትታይ ጥሩ ሴት ትመስላለች። ግን ጀለሴ ማወቅ ያለብህ ነገር ቢኖር ጀሞ የጣለብን ማዕቀብ እስኪነሳ ድረስ ፎንቃ አንቻል ማለት ነው። እስቲ ፍቅር አሽታሪ እንዳላልኩኝ ዳግመኛ ስለ ፍቅር ማዜ መኮራመት ውድ ፈላ ዘንድሮ። የምን ጉድ ነው የሚፈላው? አጋጣሚ የፈጠረው እሳት እኔ ልብ ውስጥ እየነደደ፣ እድል ልብ ውስጥ ግን ፈራው። ምን ነው ጀነሴ፣ ምን አስፈራሽ? ቦይ ፍሬንድ ይኑራት አይኑራት፣ ጭራሽ ስለ ፍቅር ህይወቷ የማውቀው ነገር የለም። ለእኔ ትልቁ ገጠመኝ ለሷ ተራ ገጠመኝ ሆኖ ሊያልፍ ይችላል። አንተ ምን አለብህ? ጓደኛዬ
ማች ዴሪ የለም ጀስት ቢቻይን ዋች ኤ ሙቪ ቀድመውስ ደውልልሽ ስልክ ቢዚ ነበር ታያልሶ ማለት ያ ከትልቅ ጋር እያወራን ነበር ትልቅ ሚስተር ዳይሬክተር ኦኬ ከምሽ መደዋል ተጀመረ ከም ኦን ግርል ምን የሚደብቅሽ ነገር እንደሌለ ዩ ኖ ዳት ራይት ዋትስ ጎይንግ ኦን ግርል ጀስት ቴል ሚ አይ ካን ሲ ሄር ፌስ ሂ ኢዝ አ ናይስ ጋይ ሰባዩ ደስ ይላል ሶ ጀንትል ፋኒ ይባካችሁ ቪጀን ኬትን ብላችሁ ፈልጋችሁ አልኩኝ ይባካችሁ ምንም ማሳብ አይግባውት ጉዲዮን ኤፍሬጅ በጥንቃቄ እየተከታተለ ነው ኢቨን ከዚህ በፊት ከቤት ወጣ እንደዚህ ቆይታ ታቃለች በጭራሽ አታመሽም ብታመሽም እስከ 6 ነው አርብለት ከሆነ ምናልባትም ፈቅድላትና ከጓደኞቹ ጋር ታመሽ በዚህኛው አርብ ግን አልመጣችም አደረች መልካም የፌቨንና የሚያቋቸው ካለ ጓደኞቹን ስልክ ቢሰጥ ችግር የለም ተረጋግቶ ስልኩን ያንሱና ያው እኛ እንደሌላ ስሙ ረዘም አድርጎ ለማውራት ይሞክሩሽ ሄሎ ሄሎ ፌቨን አባት ነው ነኝ ልጆትን ፌቨንን አግቻታለሁ አግቻታለሁ እባክህ ልጄ አሁንም ምን ዝም ብለሃል ልጄን በህይወት ማግኘት ከፈለግ 10 ሚሊዮን ብር ፈልጋለሁ ፖሊሶች መሀል ከገቡ ግን ልጄን ከዚህ በኋላ አታያል 10 ሚሊዮን ብር ካት አሁን ችግር የለም ከዚህ በኋላ ግን ከቀረጻ በፊት ሁላችሁም ስልካችሁ ናችሁ ስልክ ሲያወሩ አሪፍ ነው ግን ትንሽ ድንጋጤው ከዚህ ጨመረ ኦ ዲቴክቲቭ ጥዝ ብዝ ኦኬ ብዝ ጥዝ እሺ ኦ በጣም ጥሩ በእናት ሀገራችን ስም ባላችሁበት ቦታ ከፍተኛ ምስጋና ይድረሳችሁ ጥሩ ቀጥሉበት ማታ እንገናኛለን እሺ ድናሚሩ አረ ቺኮች የሌላ አብረራው ምንድነው ከትልቁ አሳ ላይ እንዳለ ስልኩን ጋማ ብለናል እንዴ እኛ ማታ ከቆሰቆስ ነው በኋላ በቃ አሳውን አግተው ታምሽቷል ማለት እና ትላንት ማታ በኮንትራክት ታክሲ ቤቱ ድረስ ተከታትሎ ጭራሽ ዛሬ ጠዋት ከቤቱ ተረስቶ ሲቆሰቆሰው አብረው ቆስቁሰው የሆነ ሆቴል ቺክ ይዞ ሩም ይዞ ጋማ ብለናል ምናምን ጨውቲ እና አሁን መኪና ውስጥ ዱቅ ብለው የተፈቁት ነው አረ የሌላ ብሮ ይባል ይሄ ለ ግዲን ይያስፈሪ ሰው ይያል ታቀልሽ የሆነ ቀን ይሄ ፒናታው አልጥጥ
ቁርጥ አድርጎ ለሊት 6 ሰዓት ምናምን ወደ ሰፈር ጸዳ ሲያረገው ማለት ነው። አውሬው የሚባል እንደ ደመነቹ ጫቡ ለሰራ ጠጓን ይዛ ምናምን ለላዩ ላይ መጥቶ አንድ ያልተከመረበትም ይግርታ አልገበየ ዲዘርቭ ታንግ ሊዙት ማለት ነው። ጫቡ ሊዙት ማለት ነው። ስንታንቀው ማለት ነው። ከዛ ዋርካው ያውሬው ሁለት እጅ ጋምባ ማለት እንደምታዘለጻልሽ እንደዚህ እንደስከር እዚህና እዚህ ጋር ተቀፍ አርጎ አምጥቶ ቤቱ አርጎ አውርዷት ስሙ እስኪ ጠፋ ድረስ ወስዶ አልከሸከሸው። ኦ ማይ ጋድ ከቤት አስወጥቶ እንደሚጣል ቆሻሻ ተቦስ ድፍ ሰይ መቼ ነው ስትራጭ የምታሳይ? ኧረ ጣጣ የለውም ነገር ኧረ 6 ቀረጻን ጨርስና ሰሞኑን አሳይሻለን ችግር የለው። ፕሮሚስ ፕሮሚስ። ስህተት ነው የሰሩትሽ? ምን ነው ያስከፋሽ? ተቀራረብንና ተግባባን እኮ። ጉዞ እኮ ጉዞ ወደ ከመን እንደጀመርን እኮ ነው እንደጀመርን ገና እንዲህ ስንል ማን ላይ መጡ ቡዳ ደርሱብኝም ቀለዱብኝ። እኔ ምን ተስንት ብለኝ ታውቃለህ? እድዚ ወደ እኔ ስትመጣ ከዛ ስንትያይ ከዛ በህልሜም በውሌ ማየቸው ማላቁ አለም ደርሼ ስመለስ ጀማ ዋኬድ ውሳኔ ጣለብኝ። ገደብ በመተላለፍ ምን ቅጣት ወሰነብኝ? ያው ጀማው ቅድም አስቸኳይ ስብሰባ ተሰበሰበና በከበድ ማስጠንቀቂያ እኔ ከበድ ላልስም አንተ ደግሞ እሱ አጠገብ ላትደርስ በቃ በማስጠንቀቂያ ተርፋ እልምን እኔ ሳውቀው ለሊት በማታ ነው ወይ ጉዴ ሰሞኑን ከእንቅልፍ የሚነቃው አንቺ ለማለም ነው ወይ ጉዴ ኖረት ወይ ጉዴ ታቲን ትምህርት ቤት እጄ ያጣዋት አንቺ እንደወሰርሻት ስነግሪ ኖሮ እዛ ድረስ አለፋም ነበር ማለት። አረ እኔ አላመጣሁትም። እየቀለድክ ነው? ትምህርት ቤት እጄ እኮ አንድ ሴት ይወስዳታለች ብሎኝ እኮ ነው የመጣሁት። ፍቅር በልጄ ቀልድ እንደማላቅ ያወቅ ለሄድና አምጣት እንጂ ምን ሆነክ ነው? ሄሎ። አዎ በ15 ደቂቃ ትምህርት ቤት መምጣት ይችላል። ልጃችሁ ሰላም ለጊዜው እኔ ጋር ናት ያለችው። እኔ ጋር ናት ማለት አንተ ማን? እኔ ጋር ናት ማለት ህፃኗን አግቻታለሁ። ለጊዜው ጥሩ ሁኔታ ረግጠኛል። ምን እያልከኝ ነው? ልጄን በህይወት ማግኘት ከፈለግ በጥንቃቄ አዳምጥ። ይህንን ጉዳይ ማንም መስማት አለበት። በተለይ ፖሊስ ቢሰማ ጸጸቱ ለናንተ። እባክህ የኔ ጌታ እኛ ድሆች ነን፣ ምንም የለን ድሆች ነን። አንድ ታክሲም ቢሆን ሸጬ ቢሆን እሰጣለሁ። እኔ ያንተን ገንዘብ አልፈልግም። አንተን የሀብታም ልጅ አግኝ
ከአባቷ ብር 10 ሚሊዮን ብር ትቀበላለች። በዶላር ነው የምፈልገው። እባክህ ልጄን ምንም እንዳታደርጋት። ለልጄ ስል የማላደርገው ነገር የለም። ያዘዝኩህን በትክክል ተግባራዊ ካደረግ ልጄን በሕይወት ታገኛታለህ። ፖሊስ የሚባል ነገር መሀል ከገባ ግን ልጄን ከታትፌ በማዳበሪያ ነው የምልክልህ። እሺ። የሀብታሟን ልጅ እንዴት እንደምታገታትና ምን ማድረግ እንዳለብን ዝርዝሩን ደውዬ እነግርሃለሁ። ልጃችንን አግቶ ብር ካላመጣው እኮ ነው ምን ሶሪ ከስራ በኋላ ይሻላል። ያና ፕሮብለም ትግሬ ነው ትራር ያለ ነው በጣም ትራር ነው ስራን ታከብራለ። ተረጋጊ እንጂ ተረጋጊ። ምንድነው ምረጋጋው? ሲነገር ምንድነው ምረጋጋው? ለፖሊስ ከደወላችሁ ልጃችሁን ገላታለሁ እኮ ብሏል የሰውዬ። እንዴ ምን ሆነሽ ነው? ተረጋጊ እንጂ። ምንድነው ምረጋጋው? ተረጋጊ እንጂ። አንድ ጊዜ ጠብቂ፣ የልጅቷ አባት ጋር ደውዬ የሚሆነውን ነገር አይተን ተመልሰን እንደውላለን። እናንተ ልጅ አገተው እኔን አገታችሁ ከዳዲ 10 ሚሊዮን ብር ተቀብላችሁ ካልሰጣችሁ ልጃችሁን ገላለሁ ብሎ ስላስፈራራ ነው እኔን አገታችሁ? አዎ። ምን እናደርግ? በጣም አዝናለሁ። ምንም ላደርጋችሁ
እኔ ቤተሰብ ውስጥ ያላየሁትን ፍቅር እዚህ ቤት አይቻለሁ። ስለዚህ ዳዲ ለዚች ትንሽ ብር ብሎ እኔ ማታት አይፈልግም። ልጃችሁ እዚህ ቤት እስከምትመጣ ድረስ ከጎናችሁ ነኝ። በፍቃደኝነት ታጋችሁኛለሁ። ላረግሽልን ነገር ሁሉ በጣም እናመሰግናለን። ምንም ችግር የለም። ይቅርታ፣ የራስ ምታቱን መድኃኒት ሰጪኝ። እሺ እሺ፣ ቁጭ በይ። ካት አይ በጣም አለ። ምኑ ላይ ነው ጥፋት እንዴ? ለመድረኩ አዲስ እስኮንኩኝ ድረስ እንዴት መምታት እንዳለብኝ መንገር የለበትም? ቲያትሩ ላይ ተጻፉ በጥፊ ትመታለሽ ነው የሚለው። እሷ አስዳ ባንድ ሻሹ አገጭ እስኪጣመም ነው ያላስሙጥኝ። ተመልካቹን አይቼ እኮ ነው ተመልሼ እንደገና ደግሞ ዲያሎጉን ያስታወሰው። በጣም ደስ ይላል። It's so funny. Are you sure? Sure. Cheers. You know what? She's so mad at me, Becca. Her favorite shampoo I like a button. Oh my god, Becca. Lazana korafa chim bitay. Wait, Becca, I'll treat her with cookies or a pizza. Restaurant a lot, Becca. Wait, Zawas dat hain lahuin. No. ምን ሎሽን ፍሪጅ ውስጥ አይቀመጥም ልትሉ ብቻ እንደው አዳሚ ሙልት ይዚ ለነገሩ ምን ለቋሚ ተስተ ስለ ፍሪጅ እና አጠቃቀም የታረፍ ያለሽ ለገራቹ አይደል ያበሻ ትልቁ ችግር አላቅም ማለት ነው በቃ አላቅም ካለ የተከሰፈ ይመስላል እሺ ቬሪ እሺ ለፍቲ ቆመጩ ናች ፓክ መኪና ያያችኋት? ቢስ አረንደስ ፋይ ሶሪ ፒክሽን ይቀርታ ታጣሪ ክትትል እንዳለ ሊቀርጥ ይችላል። ማን ነው ተጣሪ? ልቋሳ ነው ይሙስና ገንዘብ ሊቀመጥለት ሲሉ እጅ ከፍንጅ ለሚይዙ ዙሪያውን ከበን። ኖ ዌይ የስ ዌይ እዛ ፎቅ ላይ ነው ተታያችኋት? ስናይፐር አንድ ሬዲ ስናይፐሩ ለተሰማል። ቶሎ በሉ ፍጠኑ። እና ስንደውላችሁ ለምንድን ነው ማታነሱት? ካዳር በኋላ ከቦታችን ተቀነሰ ማለት ነው? ስራ ስለበዛብን ነው። ብዝ ብዝ ዝም በል አንተ ፈንጂዳ። አንተ ለፖሊስ ካለ መልከት ማን ያመልክ? Thank you.
በእናንተ ምክንያት ለአንድ ሳምንት ቀረጻ የለም። በጣም ነው ማስሙ። ገና ለገና ሳቢ በጆን እያከቻለ ብለን ምናምን ድፍት ብለን እንደ መስራትና የሌለት እንድትቀውጡታላችሁ። የተለቀ የሌለ እኮ ነው የተቀየመ። ከጉዘና አንስቶ አሰምሮ አስመርቆ አብረን እንለወጥ ምናምን ስላለ ዲያረ ገዳይ ሳይረፋፍል ስድስት አንተ አስኬድም። እሺ በጣም ነው የሚደብረው። ፒስ በቃ እንዲያይደገም ትልቅ ሲነግረኝ የቱት በጣም የተጎዳችሁ። ታንክስ ጋድ ዩ ጋይስ አር ፋይን። ኢስ ፋይን ትልቅ የት ሄዶ ነው? ኔትወርክ አይሰራም። እናቱን ቼክ አፕ ሊያስደርግ ሆስፒታል ሄዶ ነው። ቲሩ ነው። ሁሉም ሰው አትሊስት በአመት አንዴ ፉል ቼክ አፕ ያስፈልጋል። ኢዝ ኦፍ ኮርስ ኢታሊያን ነገር አምጥቼልሽ አመሰግናለሁ። ነው አይደል? አይስክሪም ትወጃለሽ? Oh my god, ice cream? How come? እንዴት ነው ice cream ማታበላት? ትዛልጅ ከ ice cream ሊበላከ ይግድ ነው። አዎ ያው እኛ አካባቢ የሚሸጥበት ሱቅ ስለሌለ 45 አመት እቅዳችን ውስጥ እኮ ይዘነው። Come on. እንዴ ትዛልጅ ኮ በፍቅርና በእንክብካቤ ነው ማደግ ያለበት አይደል? እንዴት ነው ice cream ማታበላት? Okay, እኔ ዛሬ ገጠብሻለሁ። I'm sorry. Ikirta. Ne desem iyi tutar ama mesleğini. Ikirta. ምንም ማድረግ አልቻልኩም። ይህን ሁሉ ሲተት ሲሰራ ዝም ብለህ በዚህ አይነት ሰው ትሆናለህ ብዬ አልጠበቅኩም። በጣም ነው ማለት ከዚህ በኋላ ፊልሙ ለእናንተ ሪሌሽን ስለ በቃው ግን እድል እባክሽ አንዴ ስሚኝ። ለምን ላልሽው ምክንያት አደኪር ስለአንተ ምክንያት እኔ ምክንያት ነበር ግን አንተ ሁሉ ነገር እያወቅ ምንም አታውቅም ብለህ ደፈላ ዲውቅ አድርገህ ተጫወትክም። ውሸታም አይደለሁም። ታዋታዩ tell me ምን ትባል ፈለክ? ለብሪስ ራሱን የሸጠ እናቴን አገርን ወገንን ኦር አይደንቲቲን በጣም ነው ማዝሩ። ገንዘብ ነው አይደል የምትፈልገው? ተጨማሪ ገንዘብ ነው የምትፈልገው? እሰጣለሁ። አሁን ገንዘብ ያስፈልገኛል። ዳናቴን ማሳከማት በገንዘብ መሆኑን አትርሽ። እንኳን እኔ እና ብር ቀርቶ ስባሪ ሳንቲም ለዲያለው ትርጉማች ማታረፍ አይገርመኝ። ሲጀመር ማታቂው ነገር ጽፈሽ በኔና በዳ ወገኔ ላይ ያላከቹ አንቺ ያለሽ እኔ ለምንድን ነው ማብረው? ማብረም ካለባችሁ አንቺና መሰሎችሽ ናችሁ። በብራችሁ ተራራ ሰርቷል። በበሽታ በረሃብ
በጨለማ ግራ ተጋብቶ ቁልቁል አፈር ላይ እንደ ጉንዳን የሚርመሰመስ ሆኖ ገናችሁ እንዳላየ እየረገጣችሁት ላታግዙ ስቃዩን የምታበዙት እናንተ ፈሩ። እኔ ምክንያት ሰው ባድ ማይድልክ አይደለም። የኔ ምክንያት አባትሽ ናቸው። ጽሑፍሽን ምንም ነገር ሳልቀይር ሰርቼ እንዳስረክቡ ላስፈርሙ ከሁሉም በተጨማሪ ቼክ አስፈርሞ ተቀበሉ። ለምን እንደዚህ እንዳሰበ ግን ሲዳጁ ስታይ አትሊስት ነው ማለት ይገባ ነበር። ጽሑፍሽን በወቅቱ አላነበብኩትም ነበራ። ጭስልም ያለው ጭስልም ተመለሰሽታ ግን አባ ሲቴት እንደሆነ ያወቅ ለምን መሳሳት አልሽው? ኦኬ መሳሳት ብለን እንውሰደው። ግን መሳሳት ምንድን ነው? ማን ነው የተሳሳተ? መሳሳት ነው ስብራት ወይስ ከስተት ለማምለጥ እድል ማጣት ወይስ ከናካቴ ከስተት ውስጥ አለመውጣት? ግባኝ ኦፕሽን ሳነበው ነው ቅድሚያ ራሴን የወቀስኩ። ቤተሰብ ኃላፊነቱን ተወጣ ማለት የሚያስፈልገውን ነገር ስላሟላ ብቻ አይደለም። ስለ ሀገርሽ፣ ስለ ወገንሽ ማወቅ የሚገባሽ አላሳወቅንሽ። ብቻ ስህተቱ የት ይሁን የት ከረፈደ በኋላ ነው የገባው። ጭራሽ መሳሳቴን ሳትነግረኝ ድጋሚ ሌላ ስህተት። እኔ ላስተካክለው የፈለግኩት ጽሑፍሽን ሳየው ዋናውን ስህተት ነው። እንዴት? አገሬ ላይ ኢንቨስት ለማድረግ እቅዱ ቢኖረኝም ቶሎ ለመመለስ ዋናው ምክንያቴ ስህተታችንን ለማስተካከልና የተሻለ ጊዜ ይኖረናል በማሰብ ነበር። እንዲያውም ከእናትሽ ካለያየን ብዙ አለመግባባቶች መካከል መመለሴ ማሰቤ ነበር። ስህተቴን ለማረም ያልከው ተሳክቶላ። ከገመትኩት በላይ ግን ክሎዝሊ ያየሁት ለእኔ ትልቅ ትምህርት ሰጥቶኛል። አሁን ስራውን ጨርሽ? አላለቀም፣ ትንሽ ቀረጻ ይቀራል። ግን መስራት አልችልም። I can't. በአንቺ ውሳኔ አያገባኝም። ታንክስ ዳድ። አሁን እኔ እዚህ ያለሁበት ደረጃ የደረስኩት ሳልሳሳት አልነበረም። ብዙ ውጣ ውረዶች፣ መሰናክሎች፣ ኪሳራዎች፣ ቅስም ሰባሪ የወዳጅ ካድሬዎች፣ ብቻ ብዙ ውስብስብ መሰናከልን አለፌ። አንዳንዴ ውጤቱ ምንም ይሁን ምንም ለማሸነፍ እድል እንዲኖር በሜዳ ውስጥ መቆየት ግድ ይላል። በምንም ሁኔታ ውስጥ እኔ አባትሽ አቋሚ አንድና አንድ ነው። ስህተቴን እያረምኩ የጀመርኩትን መጨረስ። አሁን ብርድ ነው፣ ተነሽና ግቢ። የሆነ ነገር መወሰን ግድ ይለናል። ውሳኔው በእኛችን ነው ብለህ ታምናለህ? የቀለድክ ቀልድ ህይወትን ሲያጣፍጥኝ በኑሮ ላይ መቀለድ እንደማይደለኝ ታውቃለህ። በተወሰነ ውሳኔ ላይ የኛ ውሳኔ ምን ሊሆን ይችላል? በተወሰነ ነገር ላይ ታናሽ ወንድሜ የሚሉ ከጀለሶቹ ጋር ልቢያ ያገጠሽ መጠጥ በነበረበት ሰዓት ላይ ምን ወሰንከው ብለህ ስጠይቀኝ አንተ በወሰንከው ነገር ላይ እኔ ምን መወሰን አለብኝ ብዬ ቃል ሰጥቼው ነበር። ያቺ ቃል ግን ዛሬ ላይ ብዙ መስዋዕት አስከፍላለች። ድንጋይ ተሸክሞ ባጠራቀሙ ብሩ ላይ የሚወሰን አቅቶት ምን ወሰንክ ሲል አገራችን ላይ ተፈተፍ እያለን እንለወጣለን ማለት ባለመቻሌ ብቻ ወንድሜ የሚረግጠው መሬት አቶ ውሃ በዶት ቃል ዛሬ ላይ መወሰን ባለመቻላችን ብቻ ምን የሆነ ቀን ጠብቆ ይጸጽተናል። አኬድ ጀሞ በዚህ ጉዳይ ላይ አሁኑኑ መወሰን እንዲችል የመፍትሄ ሀሳብ ያምጣ። መጀመሪያ አካሄድ መሆን ያለበት ሲጀመር ግን አካሄዳችን ልክ እንዳልሆነ ማመን። ይህ ችግር ሊፈጠር እንደሚችል አውቄ ነበር። አረ ወገን ዳ ላይ መቦለ ስድስት ስለን የነበረው እድል እውነቷ ነው። ለገንዘብ ስንል ማንነታችንን መካድ አልነበረም። ወሰን ሲገባን እድል ከች ብላ ጥላኝ ሄደች። ስለ የትኛው እድል ነው የምታወራው? በዚህ ቀውጤ ሳት ስለ ፎንቃ እያወራ እንደ አዎ፣ ከገንዘቡ በላይ የሚቆጨኝ እድል ማጣቴ ነው። ፍቅር እኮ ነው፣ ለምንድን ነው ማላወራው? ዋናውን ነገር ስ በዚህ ሳት ስለዚህ ታወራለህ? አይደብርህም? እንዲ አንተ አወራለሁ በቃ እድል ለእኔ ዋና ነገር ነው። ለእኛ ደግሞ ላይፋችንን የሚቀይረው እድል ዋና ነገር ነው።
ለፊልሙ መቋረጥ እኮ እኛ ሳይሆን እነሱ ናቸው ተጠያቂዎች። እና ሙሉ መብቱን ያን ያሳልፈ ሰጥተሃቸው ከጫጫዎች ወይደለ? አይናችን እያየማ ወደኋላ ተመልሰን መሬት አንፈጠፈጥም። ቀሪውን ብር ተከፋፍለን ሁሉም የራሱን ውሳኔ ይወስናል። ወይኔ በመድኃኒዓለም! እና ቼኩ ተመቶ ስፈልግ ሸቤ ወረድ ነው የምትለኝ? በጣም ነው ማዝኖሽ። ለገንዘብ ስንል እንደዚህ መተዛዘብ አልነበረብን። ጀማውና ቤተሰብ በችጋር ይጠበስ። በል ሙድህ እንደዚህማ ከሆነ ልንቀያየም እንችላለን። ልንቀያየም እንችላለን ማለት ተፍ ነገር እንዳትነግረኝ። ምን ለማለት ፈልገህ? ነገርኩ እኮ አልደግምልህም። ትልቅ አከብር ነበር። ከዚህ በኋላ ግን ምን በቃ እሺ፣ እያስፈራራኝ ነው። በቃ አንድ ነገር ልንገርህ፣ የመጨረሻውን ውሳኔ ዛሬ እንወስናለን። እሺ? ነገ ቀጥታ ቀረጻ እንወጣለን። ለድምፅ ደውሉላት ወይ ቴክስት አድርግላት። እንጠብቃታለን። ከቀጣች እዛ ሆነን መወሰን ያለብን ነገር እንወስናለን። ከዚህ በኋላ ግን የወንድሜን አጥንት በዚህ ጉዳይ ላይ ብትነጋገር የመጨረሻ ቀን ይደርጣላለሽ። አለም እኮ በቃ በእናትህ ተወኝ፣ ግባና ተኛሽ። እሺ፣ አንተም ገብተህ ተኛሽ። ዳሪ ፊልሙን ሰዎች አይተውት አስተያየት እንዲሰጡበት ለምን እንደፈለክ አልገባኝም። እኔ መሄድ አልፈለኩም። እንደ ምርጫሽ። ታንክስ ዳር። የኔ ልጅ ውጤቱ ምንም ይሁን ምንም የጀመርሽውን ከፍጻሜ ለማድረስ ግድ የሚሆንበት ጊዜ አለ። ሬና ኩራጅ ስለመጣችሁ አመሰግናለሁ። የልጄን ፊልም እንድታዩ እጋብዛለሁ። ያኔ ተናደሽ የተናገርሽውን ሳስበው ልክ ነበርሽ። በተፈጠረው ነገር ምቾት አልተሰማኝም። በዛ ላይ አንቺን ማስከፋቴ መሳሳቴ
ለምን ታዲያ ነው መተ? ባለፈ ስጠት ከመተከስ ስተቴና ምኜ ራሴን ለተሻለ ስራ ለማዘጋጀ እድሉን ካገኘው አንችልም ይቅርታ ለመጠየቅ ይነዋት ለጥፋቱ መንስኤ እኔ ራሴ ነኝ። አትሊስት ችግሬን ስትነግረኝ አንደርስታንድ ማድረግ ነበረብኝ። ስለዚህ ሁለታችንም ጥፋተኞች ነን። ታዲያ ይቅርታ መባባሉ አይሻልም? ይሻለኛል። ሰው የጀመርነው ዱክ ብለን ብንጨርስ ነው ይመስላል። ሚሊዮን የመንግስት ብር አንድ ሳንጃ። ብሩንም ማስረጃውንም አስረከባችሁ። ከአቅም በላይ ሆኖብን እኮ ነው። ለልጄ ብዬ ነው። ተጠርጣሪው በቁጥጥር ስር ውሏል፣ ግን ተጨማሪ ኃይል ያስፈልገናል። ኤፍቤች ኦቨር። አለቃ ብሩ እየተንቀሳቀሰ ነው። ምን ነገርኳችሁ እኮ እንደሚመልከት እየተንቀሳቀሰ ብሩ እኮ እኔ አይደለሁ ተወሰርኩት። ይዞት ሄዷል። በቱቦ ስልኮታል ብሩ ማለት ነው። ኤፍቤች የአዲስ አበባን የቱቦ ማስተር ፕላን በአስቸኳይ ከሳተላይት ይላክልኝ። ኤፍቤች ኦቨር። በሚፈጸምበት ሰዓት ወዲያውኑ ለፖሊስ ማሳወቅ አለባችሁ ማለት ነው። እሺ፣ እንጃችሁ ፖሊስ ጣቢያ ልጅ አሁን ያለችው ከኛ ጋር አሁን ሄደን እናያለን። ስራችን እኮ ከፖሊስ የሚደበቅ ምንም አይነት ነገር የለም። እናመሰግናለን።
ሲታ ፊኒሽ መናገር የሚፈልገው ነገር አለ። ፈርስት ከቴሌ ፕሮዳክሽን ከልቤ ነው የማመሰግናችሁ። ሌላው በትወና ብቃታቸው በጣም ያስገረሙኝ ቤተሰቦች፣ ከዳዲ ጋር ተነጋግረን ፊልም የሰራንበትን ቤት ከነጋው ገዝተን ጊፍት አድርገን ይላቸዋል። ከነገ ጀምሮ መግባት ትችላላችሁ። እነ ትልቅ ቤት መቀየር አለባችሁ። ትገኙ መስሏችሁ ነው?